ማንም ሰው መነሻ ትንሽ ይሆናል። የተወለድንባት ቦታ ማትታወቅ መንደር ልትሆን ትችል ይሆናል። የወለዱን ወላጆቻችን ምድራዊ ሀብት የሌላቸው በጣም በድህነት ልንኖር እንችላለን፣ ልንወለድ እንችላለን፣ ልናደግ እንችላለን። መነሻችን ትንሽ ቢሆን ትልቅ ከመሆን ግን የሚያግደን ነገር የለም። ወንዝ ወደፊት እንጂ ወደኋላ አይሄድም። የሰው ልጅ ህይወቱ በተቻለ መጠን ወደፊት መሆን አለበት። ሁሉ ቦታ ያየ ነው እኮ ዓለም በሙሉ ገንዘብ ነው የምትከተል። ፋክት ቻይናዎች ድሮ አይከበሩም ነበር። ቻይና ኤቭሪዌር ብትል ዛሬ አንድ ባለም ዙሪያ ላይ ተጽዕኖ ፈጣሪ ሆነች። አለ አይታ አላለም። እኛ ጋር ስንት ማዕቀብ ሊያደርጉ ሲሉ የተባበሩት መንግስታት 9 ጊዜ ስብሰባ አድርገው ማለት ነው ውድቅ ያደረገባቸው ቻይና እና ራሻ ናቸው። ተጽዕኖ ፈጣሪ አይደሉም። ዛሬ የምንኮራው ዱባይ ሄደን ስለተዝናና። የዛሬ 40ና 50 ዓመት የት ነበሩ? ኃይለሥላሴ እኮ አይተው ድንኳን ነው እዛም አላርፍም ብሎ የተመለሱባት ሀገር ነች ዩናይትድ አረብ ኤምሬትስ። ዱባይ ማለት ነው ያ ድንኳን ውስጥ የሚኖሩ ህዝቦች ናቸው። ግመል የሚጎትቱ ነበሩ። ስለዚህ ኤሴንሻሊ ያንን መለወጥ መቻል አለብን። ራስን ከመሆን ይጀምራል ያስባል። የሆነን ሰው ለመሆን በመሞከርሽ ቁጥር ብዙ ነገርሽን እያጣሽ ትመጫለሽ ያስባል። አሻራችን የተለያየ ነው for reason ብዬ ነው ማስበው። ከዚህ ልክ እንደዛ ውስጣችን ራሳችንን የሚመስል የራሳችን የሆነ ነፍስ አለ። እሱን ማግኘት የመጀመሪያው ነገር ነው። ጣሪ የሰው ልጅን ሲሰራ ምንም ነገር መሆን እንዲችል አድርጎ ይመስለኛል። የሲሙ ነገር ገዢ ነው ብሎ ሲፈጥረውና የሰው ልጅ ካሰበበት ራሱ መግዛት ከቻለ ምንም ነገር ውስጥ ገብቶ ሰክሰስፉል መሆን ይችላል። በምንም ነገር ላይ ስህተትን ባልፈራም ሽንፈትን ግን እጠላለሁ። ስትሞክሪ ለካ ትችያለሽ እና አለመቻልሽን አክብረሽ ስታቂ ወደ መቻል ትሄጃለሽ። መለወጥ ያልፈለገን ሰው አትለውጭ። ህሊናውን መክፈት ያልፈለገን ሰው አትከፍችለትም። የሰው ልጅ የህሊናው ይነቃል። ማረግ የምትችው ግን ጭንቅላት ውስጥ ጥያቄ እንዲፈጠር ማድረግ ብቻ። ማስቀጥ ያለብን አመለካከት፣ አስተሳሰብ፣ እምነቶች አሉ። አልችልም በአይነትም በህይወታችን መስቀጥ አለበት። ስነፍስን ፍናችንን በህይወታችን ማስቀጥ አለብን። ይቻላልን ብቻ አጥርተን ማውጣት አለብን። ህይወታችን ውስጥ የሚጠቅሙን ሰዎች አጥርተን ማውጣት አለብን። መጽሐፍ በማንበብ አዳዲስ ሰዎችን በመተዋወቅ ህልማችንን የምናሳካበትን ነገር በመስማት እሱን በመፈለግ ነው። ለውጥ ቀላል አይደለም ግን ይቻላል።